የሁድን በኢቢኤስ ፕሮግራሞቻችን እንደቀጠሉ ናቸው። ዛሬ እዚህ ደግሞ ሶስት እንግዶችን ይዤላችሁ መጥቻለሁ። ጋዜጠኛዋ ሚል አዲስ ፊልማቸውን ከማስመረቃቸው በፊት ነው እዚህ ስቱዲዮ የተገናኘነው። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ሄኖክ ዘራብሩክ፣ ኤሊያና ብርሃኑና አማን ገብረመድህን ሶስታችሁም በትወና ነው ፊልሙ ላይ የተሳተፋችሁት። እኔ በፕሮዲውሰርነትም ጭምር። በፕሮዲውሰርነትና በትወና። አማንን ደግሞ ከዛ ፊት ደግሞ በዳይሬክቲንግም ነበር የምናውቅ። አዎ፣ ሌላ ጊዜ እንደዛ ነበር። አሁን በትወናው መጣ። በትወና ብቻ ዳይሬክቲንጉን የለበት። እሺ፣ ሄኖክን በብዙ ቲያትሮችና ፊልሞች በተለይ ደግሞ ለመጨረሻ ጊዜ እረኛዬ ላይ ነው። እረኛዬ ብዙ ሰው እንግዲህ ብዙ ሰው ተመልካች ስለነበረው እረኛዬ ላይ ነው የሚያቆኝ። ግን ከዛ ባሻገር ብዙ ከዳና ጀምሮ ዳና መለከት የኛ ወደ 10 ቲቪ ድራማዎች አሉ፣ ግን እረኛዬ ላይ ጎልተዋል። ኤሊያና መጀመሪያ ጊዜ ነው ሳገኝ ስንገናኝ። አዎ፣ የመጀመሪያ ፊልምሽ ነው? አይ፣ የመጀመሪያ ፊልም አይደለም። የሲኒማም ስራ አለኝ ከዚህ በፊት ቀድሜ የሰራሁት፣ ግን ያልወጣ ስራ አለኝ ከቃል ኪዳን ጥበቡ ጋር በፕሮዲውስ ሳረግ፣ ትልቅ ስራ ፕሮዲውስ ሳረግ የመጀመሪያ ነው። ግን አሉኝ የተወሰኑ ስራዎች። ጋዜጠኛዋ የአካል ጉዳተኛ የሆነች ጋዜጠኛ ላይ የሚያጠነጥን ታሪክ ያለው ፊልም ነው። ፊልሙ ሀሳቡ እንዴት መጣ? እንዴት ተሰራ? እስቲ ሶስታችሁ ይህ ጥያቄ የሚመለከተው። ኤሊያና ደግሞ እንደ ፕሮዲውሰርነት እንዴት ፕሮዲውስ ለማድረግ ተነሳሳሽ? በጋዜጠኛዋ ፊልም በአካል ጉዳተኛ እና በሴቶች ላይ ያተኮረ ትልቅ ስራ ነው። ይህንን ስቶሪ ፕሮዲውስ ለማድረግ የተነሳሳሁት የኢትዮጵያ ሕዝብ ፊልም ያስፈልገዋል ብዬ ነው። ማለት ፊልም ኢንሴንስ ስቶሪ ያስፈልገዋል። ብዙ ስራዎች ይሰራሉ፣ ሞር ኦፍ የሚሰሩት ኮሜዲ ላይ ወይም ደግሞ ላቭ ስቶሪ ላይ ትኩረት አድርገው ነው የሚሰሩት አይደለ? ከዛ በዘለለ ደግሞ መነካት መዳሰስ የሚገባቸው ብዙ ኢሹዎች አሉን፣ ሰው ጋር መድረስ ያለበት አይደለ? ሰው ጋዜጠኛዋ ፊልም በአካል ጉዳተኛና በሴቶች ዙሪያ ከማተኮሩም በላይ ውይ ሲያሳዝኑ፣ ውይ አይችሉም፣ ውይ እንደዚህ ናቸው ከመባል በላይ ይችላሉ፣ ምንም ነገር ማድረግ ይችላሉ፣ ምንም ውስጥ ገብተው መውጣት ይችላሉ፣ መስራት ይችላሉ ነው ሀሳባችን። እኔ ፊልሙን ከመስራቴ በፊት ከአንድ ወር በፊት ከቀረጻ ከአንድ ወር በፊት ዊልቸር ላይ ቁጭ ብያለሁ ቤቴ ውስጥ ዊልቸሩን ገዝቼ በስርዓት። ዳይሬክተሪ መምሰል ሳይሆን መሆን ነው ይለኝ ስለነበረ ረጅም ሰዓት ዊልቸር ላይ ሆን ነበረ። ቤት ውስጥ በመሆንበት ሰዓት ሰፈር ላይ ወጣ ነበረ። በሚገርምሽ ደረጃ መንገዶች ሁላ ምቹ አይደሉ አይደለ? ኢትዮጵያ ውስጥ ብዙ ነገር ምቹ አይደለም። ያንን ቻሌንጅ አልፈው የትም ቦታ ገብተው መስራት ይችላሉ ማለት ትልቅ ነገር ነው አይደለ? ፕሮዲውስ ማድረግም ስፈልግ በጣም ብዙ ስቶሪዎች እጄ ላይ ነበሩ። ይህንን ስቶሪ ስመርጥ ኖርማል ፊልሞች ላይ ካስት ልደረግ እችላለሁ። እንደዚህ አይነት ከባድ ስቶሪ እና ቻሌንጅ የሚያደርጉ ካራክተሮች ላይ ሲመጣ የሚታወቅ ሰው ወይ ደግሞ እንትና ተብሎ ነው ካስት የሚደረገው አይደለ? ሶ እንትና ለመባል ስላልደረስኩ በዚህ ሰዓት ራሴ ነኝ መድፈር ያለብኝ። በራሴ ቻሌንጅ የሚያደርጉ ስራዎችን በራሴ ሰርቼ መስራት እችላለሁ እንዴ የሚለውን ማወቅ ስለምፈልግ ነው ይህንን ስቶሪ የመረጥኩት እንደ ፕሮዲውሰር። ግን ከዛም በላይ ደግሞ ፊልም ተናጋሪ ነው ወይም ደግሞ መናገር አለበት ብዬም ስለማስብ ያልተነኩ ኢሹዎችን መነገር ያለባቸውን መወራት ያለባቸው ኢሹዎች መሰራት አለባቸው ብዬ ስለማምን የመረጥኩት ስቶሪውን። እሺ ሄኖክ፣ ፊልሙ ላይ የምን ገጸ ባህሪ ነው የምትጫወተው? ጌች የሚባል ካራክተር አለ። ከጌትዬ ወደ ጌች እንዴት ነው ይህ ስም ግን? ያው ብዙ ስሙ ላይ ጠራ ይችላል፣ ግን ጌች የሚባል ካራክተር ነው። እዚህ ካስት ሲያደርጉኝ በጣም ደስ ብሎኝ ነው የተቀበልኩት። ጥሩ ነው፣ ሀሳቡም ደስ ይላል። እንዳለችው ነው ለህዝብ ይቅረብ፣ ለቢዝነስ ይቅረብ ተብሎ የሚሰራ አይነት ፊልም አይደለም። ስቶሪ ቆንጆ ነው። ግን ጠይቅ የፈለግኩት ምናልባት አንተን ከለመድን ገጸ ባህሪያት አንታጎኒስቲክ ወይም ኃይለኛ ሰዎችን ሆነ ፊዚካሊም ካለክ ነገር ይመስለኛል ብዙ ጊዜ እንደዛ ሆነክ ነው የምትተውነው። እና እዚህ ፊልም ላይ ምን አይነት ገጸ ባህሪ ነው ከለመድናቸው ከምናቀ ገጸ ባህሪዎች በምን የተለየ ገጸ ባህሪ ላይ ነው የተሳተፍከው? ወይም ምን አይነት ገጸ ባህሪ እንደምታይ ነው ኮንፊውዝ የሚያደርግ ፖስተር ነው። አይኑን የሸፈነ ምናምን ከሆነ እንደገና አሁንም የሚያስፈራው ሰውዬ ይመጣ ነው። እና መናገር አልፈልግም ከተናገርኩ የኔ ፓርቲ ሲደርስ ኔክስት ኔክስት ብሎ ነው የሚያደርግ። ለምን በጣም ያስፈራል? አይደለም ጥሩ ይሁን መጥፎ ገብተው ቢያዩት ኢትስ ፋይን፣ ግን ስቶሪው በዛ ልክ ነው የሚሄደው። የኔም ፓርቲ ከተናገርኩ ኦልሬዲ ፖስተር ላይ አንዳንዴ አንኤክስፔክትድ የሆነ ምስል ማሳየት እንፈልጋለን፣ ጥሩ ይሁን መጥፎ። አሁን እሷ እዚህ ጋር ጥሩ
ትመስላለች መጥፎ ልትሆን ትችላለች ዊሮን ነው ስለዚህ ሰው መጥቶ ባየው ስለዚህ ከመነጋገር መጣችሁ ነው አማን አማንን በዳይሬክቲንግ ነው በትወና ማለህበት ግን በብዛት ደግሞ ምናየ በዳይሬክቲንግ ማስታወቂያዎች ትሰራለህ ሙዚቃ ክሊፖች በተለይ እኔ እንኳን ከማውቀው ካዩ ያዩ ግርማ ክሊፖች ላይ በዳይሬክቲንግ ተሳትፈሃልና አሁን ደግሞ በትወና ነው የመጣው ምን አይነት ገጸ ባህሪ ነው አንተስ በርግጥ መጀመሪያ ስክሪፕት ወደ እኔ ሲመጣ እንዳልሽው ሌሎች ፕሮጀክቶች ላይ ዳይሬክተር ስለነበሩ እስኪ ኢልንና ሳይት ሰጠን በሚል ነበር እንደ ወዳጅ ወደ እኔ ያመጡት ከዛ ሳይው በጣም ወደድኩት እና ደጋግሜ ይሄ ካራክተር ደስ ይላል ይሄ ካራክተር ደስ ይላል ስል ራስ ይሰራው ከዛ በቃ ላንተ ይቀርባልና ብትሰራው አሉኝ እንዴ ብዬ አሰራውትና በጣም ደስ የሚል ስክሪፕት ነው ጋዜጠኛዋ ካልተጋፈጥኩ አላሸንፍም ብላ መታሰብ አካል ጉዳተኛ ነገር ግን መንፈሷ ልቧ ጠንካራ የሆነች ገጸ ባህሪ ለማህበረሰብ ድምጽ ስትሆን ምን አይበት አይነት ስቶሪ ነውና በጣም የዚህ አካል መሆን ደስ ብሎኝ ነው ስራው ላይ የተሳተፍኩት ልጅት በስክሪፕቱ ልክ ተሰርቷል ብላችሁ ታምናላችሁ ለሶስታችሁም ነው ጥያቄ ነው አንዳንድ የሚጎሉ ኤክስፔክት መታረጋቸው ነገሮች ኖራሉ ለምሳሌ ሆነ ቦታ አስፈቅለሽ የመጨረሻ ሞመንት ሆኖ ወይ ደሞ ገንዘብ የመጨረሻ ጨረሽ በሰዓት ሊሆን ይችላል ብዙ ሰዎች ይመጣሉ ምን ይላሉ መድገም የፈለገችው ሲን ነበር አይጎልም እኮ ግን ሞር ከዛ በላይ መስላት ትፈልጋለሽ የዛ አስተዋሽዋል አንተ ቲያትር ነበርኝ ዛንኝ ነው እንደዛ እንደዛ አይነት ነገሮች አፕል ያረጉ ይችላሉ ከዛ ባሻገር ግን በተፈለገው መንገድ ተሰርቷል ይያምናለሁ በሚቻለው አቅም ልክ ሁሉም ሰው ያለውን አቅም ሁሉ አማጡ ኢንቨስት አድርጎ በሚችለው ልክ ጥግ ድረስ የሰራው ፕሮጀክት ነው ይሄ ፕሮጀክት ሶ እንደ ስክሪፕት ሁሌም ሲጻፍ በጣም ኢማጂን በቃ መታደርግን ሁሉ መሆን የማይችልውን ሁሉ አስበሽ ትጽፊያለሽና ልክ ወደ ተግባሩ ሲመጣ ብዙ ቻሌንጆች አሉኛ ሀገር ማህበረሰባችን ለፊልም ፊልም ይወዳል ግን ደግሞ ትንሽ ፊልም ላይ ያለው ነገር ተባባሪነቱ ምናም ትንሽ አስቸጋሪ ነውና ፋይናሊ ብዙ ነገሮች ይቀየራሉ ብዙ ቻሌንጆች አሉ ከዛ የተነሳ ምንችለውን ሁሉ ኢንቨስት አድርገናል በምንችለው አቅም ልክ ሰርተናል ከዛ ሌላውን መልስ ግን ከተመልካች እንጠብቃለን ምን ያህል ሰው ተሳትፏል ምን ያህል ጊዜ ፈጀ እሺ ይሄንን እሺ ቀደም ይጠይቅሽ ጥያቄ ላይ አድማድረግ ያክል እኛ ብዬ ላውራ ያው ደግሞ ስለመጣን ለመውጣት የሚሰራ ሰው አለ አይደለ ይሄ ብዙ ፊልም ስለሰሩ እንደ አንድ አይደለም ያደርኩት ስራ አይደለም የሰሩት የኡነት ከትልቅ አክብሮትም ጋር ነው የምናገረውና ሳሙኤል ተሻገር የማየልሽ ነው ዳይሬክት ያደረገው ብዬሻለሁ ኦልሞስት ወደ አራተኛ ስራው ነው ይሄ ያን አንድ ኩል መዳም ናም ነው ስራዎች ናቸውና እንደ መጀመሪያ ስራው ነው የለፈው በቃ መጀመሪያ ስራሽ ሲሆን ልትወጪ ነው የምትሰሪው ከሆኑ ፊልሞችሽ ተርታ ልትቆጥሪ አይደለም የምትወጪ ሁላችንም በሚባል ደረጃ ለመውጣት የሰራ ነው ስራ ነው ለምን ያ የሚገልጽልኝ ከሆነ ብዬ ነው እንቃል የምጠቀምልሽ ከልባችን ማለት ነው ኢትዮጵያ ውስጥ ባለው ኢንቫይሮንመንት በሰው ለፊልም ባለው አመለካከት አንጻር ፊልም ሰርቶ መጨረስ ትልቅ ነገር ነው በነገርሽ ላይ አንድ ማስታወሳውን ገጠመኝ ንገርሽ በዚሁና የለክሶ ሲን አለ የለክሶ ቤት ሲን አለና ሁሌ እፈራዋለሁ እሱን ሲን እንደ ፕሮዲውሰር በጣም ነው የምፈራው ለምንድነው ዳይሬክተሩ ያንዳንዱ ቦታ ላይ ሁሉንም ነገር ይፈልጋል ሁሉም ሲን ላይ ነው ምልሽና የሆነ ነገር እንዲጎድል አይፈልግም እንዳል አርት ዳይሬክተራችንም አቡዬ ነው ታደሰ ንግሱ ከመቶ ምናምን ፊልም በላይ የሰራ ሰው ነው ትልቅ ሰው ነው እና እሱም ያንዳንዱ ነገር ላይ ስለሚጨነቅ ለክሶ ቤት እንደ ኖርማል ስራ አይደለም እየሰራን የነበረውና የለክሶ ቤት ሲኑን ሳስብ እፈራለሁ በቃ እንደ ፕሮዲውሰር ነው ምልሽ ነገ ስኬጁል ሲያወጡ አይዋለውና ሪላክስ ሆቢቱን ሲናስገቡልኝ ላለው ማለት እንደ ፕሮዲውሰር ሳልደክም ነው መስራት የምፈልግ የነበረውና ሲገፋ ኦልሬዲ ወደ መጨረሻው አካባቢ ሄደብኝና በጣም ተጫንቄም ስለነበረ እንዳልኩሽ ሙሉ ሪላክስ ሆቢት ቃጭነ እንሄድ ነው ንፍሮ ላይ ሳይቀር ነው ልጅ በቃ ሪላክስ ሆቢት ለማስመሰልና ሎኬሽን ተፈቅዷል ሁሉ ነገር አልቋል ተብለን ሄድን ማለት ነው በመኪና አቀው ተጭኖ የተፈቀደበት ቤት ስንደርስ ኦ አሪሲቲዮ ለክሶ ይጣራብኛል ድንኳን እንዳትደኩ ማለት የለኝ ለፍሳል እኔ መኪናውስ ቁጭ ብዬ እየየ ይሄ ቀን ካንስል ቢደረግ ምን ያህል እንደምከስር አቋዋለሁ እንደ ፕሮዲውሰርና ፈርቾም ነበር ሲኑና በቃ ተገብቶ ተለምኖ ስንሳ ከ4 ሰዓት ከ5 ሰዓት በላይ ሴትዮዋ ተለምናለች ለሷም እንዳደግንበት
ማህበረሰብ ማህበረሰብ ልክ ከሆነች በቃ እንደዚህ አይነት ነገሮች አይደፈሩም እና እያንዳንዱ ቦታ 100% ፊልምን መስራት ከባድ ነው ኢትዮጵያ ውስጥ። የቢሮ ሲኖች ስንቀርጽ ቅዳሜና እሁድን እየጠበቀን ብቻ ነበር መንቀርጸው የስራ ቀንን እየተውን እዛ ላይ ሙሉ እያንዳንዱን ነገር አምጥቼ ሰራለው ከባድ ነው። እኛ ግን ልክ እንዳልኩሽ እንደመጀመሪያ ፊልማችን ለሁሉ ነገር ተጨንቀን ሰርተናል። ጀጅመንት የሰው ነው አይደለ? ኦዲየንስ ነው ጀጅ የሚያደርግሽ። ለኛ ግን እኔ እንዳንዲት ፕሮዲውሰር በኮንፊደንስ ማወራው ፊልሜ ነው። የእውነት ዋጋ የከፈልኩበት፣ የእውነት ከልቤ የተወንኩበት፣ የእውነት የሚገርም ክሩ ይዤ የመጣሁበት ስራዬ ነው። ለዛ እኔ 99%ን ሰርተናል ብዬ አስባለሁ። እና ከነ ኮረስ ከሰባ በላይ ሰዎች ተሳትፈውበታል። ፋሪስ ብሩ አለ፣ አስራት ታደሰ አለ፣ ሼቭዚ አለ፣ ሼቭዚ እኛ ባልደረባ አለ፣ ሉሊት ይሳቅ አለች፣ ተስፋሽ ወርቅ ብርሃኑ አለች፣ ናዚ አለ ነው ክሩ አለን ካሜኖቹ። ከዛ ውጪ ከሰባ በላይ ተዋናዮች ተሳትፈውበታል። ጋዜጠኛዋ ነገ ነው የሚመረቀው አይደለ? ምን ያሰው ይጣበታል? በምን አይነት መልኩ ነው የሚመረቀው? የቴት ይታያል ከዛ በኋላ? እሺ ነገ ብሔራዊ ቲያትር ከ11 ሰዓት ጀምሮ ይመረቃል። ሀገራችን ላይ አሉ የተባሉ አክተሮች፣ ትልልቅ ሰዎች በተገኙበት በታላቅ ድምቀት በቀይ ምንጣፍ ፕሮግራም እናስመርቀዋለን። ከዛ በኋላ ሰኔ 9 10 11 በተመረጡ ሲኒማ ቤቶች ይመረቃል። ከዛ በኋላ በይፋ ይወጣል ማለት ነው። ሰኔ 17 ደግሞ ሆሳና ላይ በታላቅ ድምቀት እናስመርቃለን። ከዛ ክልል ከተሞች ላይ እንዘዋለን። ሆሳና የተለየ ምክንያት አለው? ሆሳና የሆነበት ተወልጄ ያደኩት ሆሳና ልጅ ነኝ። ለዛ የመጀመሪያ ስራዬን ደግሞ እዛ በታላቅ ድምቀት አስመርቀዋለሁ ከእግዚአብሔር ጋር። ከኔ ጋር ነበረንን ቆይታ ጨርሰናል። እንግዲህ ፊልሙ ሲመረቅ ደግሞ እንመጣለን። ጋዜጠኛ ስለሆነ እኛ አንቀርበት። ኧረ በፍጹም አልተጋበዝም። ተጋብዛችኋል ሁላችሁ። እሺ እሺ፣ በጣም ነው የማመሰግነው። ቆንጆ ጊዜ ነበር የሰጣችሁኝ። አሁን ግን ከኔ ጋር ያለው ቆይታ አብቅቶ እዚህ ጋር አንቆም፣ ጌም እንጫወታለን ቀጥሎ። ትስማማላችሁ? ከጋዜጠኛዋ ፊልም ፕሮዲውሰር እና ተዋናዮች ጋር የነበረን ቆይታ የተመለከታችሁትን ነበር የሚመስለው። ሌሎች የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።